ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮ ልጄ ሁሌ እንድሰራለት የሚጠየቀኝን የመኮረኒ አሰራር ሼላችሁ ቀርበያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት አደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ለጄ ሁሌ እንድሰራለት የሚጠይቀኝ ይሄ ነው። የመኮረኒ የሚያጃ ካርቶኑ ላይ ያለውን ስዕል ሁል ጊዜ እንድሰራለት ይጠይቀኛል። ዛሬ ለምሳ ሰርቼ ሰርፕራይዝ ላደርገው አስቤያለሁ። መኮረኒውን ለመስራት የተጠቀምኩት መኮረኒ፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት፣ ቲማቲም፣ የቲማቲም ፔስት፣ ፍሮዝን አተር፣ ጨው፣ ቁንዶ በርበሬና ደረቅ የበሶ ብላ ቅጠል ናቸው። በኢንስታንት ፖት ነው ማበስለው። የፖቱን ሳት የሚለውን በመጫን የመኮረኒውን ቁሌት ሰራለሁ። በድስት ውስጥ 3 የሾርባ ማንኪያ ዘይት አደርግና ዘይቱን አግለዋለሁ። ዘይቱ ግሎልኛል። ሽንኩርቱን ደቀቅ አድርጌ ከትፍ ያዘጋጅቻለሁ። ሽንኩርቱን አስገባና አብሬ አቁላላቸዋለሁ። ሁለት የሻይ ማንኪያ የቲማቲም ፔስት አስገባና ከሽንኩርቱ ጋር አብሬ አቁላላቸዋለሁ። አንድ የሻይ ማንኪያ አብሮ የተፈጨ የነጭ ሽንኩርትና ዝንጅብል ላስገባና አብሬ አቁላላቸዋለሁ። ቲማቲሞቹን ፈጭቻ አዘጋጅቻቸዋለሁ። ቲማቲሙን አስገባና አብሬ አቁላላቸዋለሁ። ጨው አደርጋለሁ። ቁንዶ በርበሬ አስገባለሁ። ደረቅ የበሶ ብላ ቅጠል አስገባና አብሬ ሁሉንም በደንብ አቁላላቸዋለሁ። ክዳኑን ግጥም ማድረግ ያልከድ ነው። ከላይ ብቻ ነው ከደን እንደማድረግ ነገር ማረገው።
ቁሌቱ ቆንጆ ነው እየተቆላላ ነው። እየበሱ ብላ ቀጣሉ ሽታ ቁሌቱን ልዩ ነው ያደረገው። ሙሉን መኮረኒ ነው መጣቀመው። በኩባያው ላይ ገለብጠውና ምን ያህል እንደሆነ አይዋለው። መኮረኒው 4 ከግማሽ ኩባያ ሆኗል። ቁሌቱ ቆንጆ ሆኖ ተቆላልቷል። መኮረኒውን አስቀባለሁ። 2 ኩባያ ውሃ አድርግና አዋህዳቸዋለሁ። ለአራት ከግማሽ ኩባያ መኮረኒ 2 ኩባያ ውሃን የተጠቀምኩት። ያዘጋጀሁትን ፍሮዝን አተር ከላይ ነሰንሰዋለሁ። ሳት የሚለውን ካንስል አድርጓለሁ። ከዛ ፖሬጅ የሚለውን ጫነና በፕሬሸር ኩክ 3 ደቂቃ ሰጥቼ አበስለዋለሁ። ፕሬሸሩን ሃይ ነው ያደረኩት። ግጥም አድርገን ከድነን ለ3 ደቂቃ እናበስለዋለን። 3 ደቂቃውን ጨርሶ ከበሰለ በኋላ ወዲያውል ከፍተው ለ10 ደቂቃ የሚያህል እዛው ስቲም እንዲሆን አየሩም እፍን እንዳለ አስቀምጣለሁ። ከ10 ደቂቃ በኋላ አየሩን አስተንፍሼ ከፍቻለሁ። ይሄን ይመስላል። መኮረኒው ቆንጆ ሆኖ ነው የበሰለው። አቀላቅለዋለሁ። መኮረኒው ቆንጆ ሆኖ ነው የበሰለው። ልጄ እስኪ ቀምሶ በጣም ነው ቸኮለው። መጀመሪያ ለሱ አዘጋጅለታለሁ። ከካርቶኑ ስዕል ጋር እንዲመሳሰል ከላይ ቺዝ እናሰንስበታለሁ። ከላይ ፍሮዝን አተሩን አደርግበታለሁ። እንዴት ነው ምን ታስባላችሁ? ጥሩ አርገን የሰራሁት አመሳስየዋለሁ። አስተያየታችሁን እጠብቃለሁ። ለልጄ በጣም ደስ ብሎት ነው የበላው። ሰርታችሁ ለልጆቻችሁና ለእናንተ ሞክሩት። ምርጥ የመኮረኒ አሰራር ነው። ትወዱታላችሁ። አስተያየት ያቄካላችሁ መቀበላለሁ። አመሰግናለሁ። እንደናሁን